ይስጥልን ተመልካቾቻችን በዛሬው ዕለት ከኮሎኔል አለበል አማራ የቤተ አማራ መደህን ከፍተኛ አመራር አባል ጋር ውይይት እናካሄዳለን ኮሎኔል አለበል በተለያዩ ሚዲያዎች ቀርበው በብዛት ተዋውቀዋል ስለዚህ ብዙ ሳቸውን ማስተዋወቅ አያስፈልገኝም እንግዲህ አንተ እንድል ደግሞ ፈቃድ አግኝቻለሁ ስለዚህ ቃለ መጠየቁ ላይ አንተ ያልኩ ነው የምንወያየው በሶስት ጉዳዮች ዙሪያ ነው የምንወያየው የመጀመሪያው በተለያዩ አገሮች የተቋቋሙ ወይም እንዲቋቋሙ የሚፈልጉ የአማራ ማህበራት በውጭ ሀገር ማለት ነው ሁለተኛው ደግሞ በአገር ውስጥ እንግዲህ በተለያየ መንገድ የአማራ ተጋድሎ ቀጥሏል እሱ ምን ደረጃ ላይ ነው ያለ ምን መሆን አለበት የሚለው ነው ሶስተኛው ላይ የተለያዩ የአማራ ድርጅቶች በውጭ ሀገር አሉ የነሱ ሁኔታ ምን ይመስላል ምን አይነት ግንኙነት ሊኖራቸው ይገባል የሚሉት ሶስት ነጥቦች ላይ እንወያያለን ማለት ነው እንግዲህ ኮሎኔል አለበል ለመወያየት ከኢትዮ ኖርዌይ ቲቪ እና ራዲዮ ጋር ውይይት ለማድረግ ፈቃደኛ ስለሆኑ በተመልካቾችና በአድማጮቻችን ስም በድጋሜ በጣም አመሰግናለሁ እኔም ግሩም ሰጣችሁ ከእናንተ ጋር ውይይት ስላደረጋችሁ የኢትዮ ኖርዌይ ቲቪ ከልብ አመሰግናለሁ ተከናለንኛ ኮሎኔል አለበል በአሁኑ ሰዓት የተለያዩ የአማራ ማህበራት በሰሜን አሜሪካ በጀርመን በስዊድን በሌሎች ሀገሮች አሉ ምን ያህል ተቋቁመዋል አስፈላጊነታቸውስ ምን ያህል ነው ወደፊትስ ባልተቋቋሙ ሀገሮች እንዴት ነው መቋቋም የሚችሉት መልካም እንግዲህ ያው አማራውን አማራ እንደ ህዝብ ወሰን በምንመለከትበት ጊዜ አሁን በአገዛዝ ላይ ያለው የወያኔ ስርዓት በግንባር ቀደም ተጠቂነትና ጠላትነት ፈርጆ የአማራውን መሰረታዊ የሆኑ ሴቶችን መገለጫዎችና ማንነቶችን በማጥፋትና በማጥቃት ህዝቡንም ህልውናውን በመከታተል ላይ አልሞ እየሰራ ያለ ስርዓት አለ ይህን ስርዓት ሁለገብ መልኩና አቅጣጫ በመታገል እየተደቀነብንን የህልውና አደጋ መታደግ አለብን በሚለው መሰረት ሀሳብ ምክንያት በማድረግ እንግዲህ አማራው በሀገር ውስጥም በውጭም ጸረ ፒኤልኤፍ አቋሙን በተለያየ መንገድ ያው ያንጸባረቀ ወይም እየገለጸ ነው ያለው ጥላቱን ከሚታገልባቸው የስልት መስኮች አንዱ አደረጃጀት ነው ያለ አደረጃጀት የቱንም ያክል ጥላትን መታገል ይቻላል ግን ለድል ላይ ያበቃል እና ተገቢ የሆኑ አደረጃጀቶች ያስፈልጋሉ አንድን በማንነት ላይ የመጣን ጥላት ለመታገልና አደጋውን ለመቀልበስ እና ከዚህ አንጻር በመነሳት አማራው በተለያዩ የአደረጃጀቶች መልክ እያደረገ ጥላቱ ከሚያደርስበት እንዳልኩት ከህልውና ጥቃትና ጥፋት ራሱን ለመታደግና ለመከላከል ሰፊ እንቅስቃሴ ያደረገን ያለውና በጣም ጉዳይ ካሉ ከነዚህ አንዱ በውጭ ያለውን አማራ ኮሚኒቲ ማደራጀቱ ነው አንዱ ትልቁ ነገር የፖለቲካ ድርጅቶች አሉ የተለያዩ የሙያ ማህበራትን በተለያየ አቅጣጫ የሚንቀሳቀሱና የሚደራጁ አሉ ነገር ግን ከነዚህም ደግሞ በጣም ሰፋ ባለመልኩ አማራው ኮሚኒቲ በያለበት ሀገር መደራጀት አለበት በሚል ብዙ የአማራ ልጆችን ልጆች ሲንቀሳቀሱበት ነው የቆዩ ይሄ በጣም ብዙ እንቅስቃሴ ብዙ የሚጠይቅ ደግሞ በውጤት በጣም ከፍተኛ የሆነ ድል ሊመዘገብበት የሚችል ጉዳይ ነው እንግዲህ ብዙ በቢሊዮን የሚቆጠር አማራ በውጭ ሀገር ተበትኖ ነው ያለው በተለያየ መንገድ ይህንን የተበተነው አማራ የተለያዩ አቅሞች አሉት የገንዘብ ሪሶርስ አቅም አለው እውቀት አለው
ይችላል በተለያየ መንገድ በስርዓቱ እየተፈናቀሉና የተጎዱ በጣም በርካታ አማራ ተወላጆች አሉ በውጭ ሀገር በውስጥም እነዚህን ወገኖቻችን በገንዘብም በሎጂስቲክም በሞራልም መደገፍ ያስፈልጋል እነዚህን ለመደገፍ ደግሞ የግድ ኮሚኒቲ በአግባቡ መደራጀት እና አቅማቸውን ማሰባሰብ መቻል አለባቸውና ለሁሉም ለፖለቲካ ድርጅቶችም ጥንካሬ የአማራ ኮሚኒቲ በየአካባቢው መመስረቱ በጣም አስፈላጊና ወሳኝ እርሾ ነው የሚሆነው ለሌሎቹ ለጠቅላላ ስራዎችና ይህን ታሳቢ በማድረግ እንግዲህ በአሁኑ ጊዜ በብዙ አካባቢዎች አደረጃጀት ተካሂደዋል ገና እየተካሄደ ያለ አደረጃጀት አለ ለምሳሌ እንዳልከው የተለያዩ ግዛቶች ላይ የአማራ ኮሚኒቲዎች ተመስርተዋል በአውሮፓ በተለያዩ አገሮችና ከተሞች የአማራ ኮሚኒቲ ተመስርተዋል በአፍሪካም እንደዚሁ በተወሰነ ደረጃ እንቅስቃሴ አለ ይህንን የበለጠ በማስፋት በሁሉም የአውሮፓና የአሜሪካ ከተሞች በአጭር ጊዜ የአማራ ኮሚኒቲ ለማደራጀትና እንዲደራጁ ለማድረግ አስፈላጊ ገዛ በሁሉም አካባቢ ሁሉም የፖለቲካ ድርጅቶች የአማራ ድርጅቶች አስፈላጊውን ግፊትና እገዛ እያደረጉ ነው ያሉ ወደፊት እነዚህ የተደራጁ የአማራ ኮሚኒቲዎችም በየራሳቸው ብቻም ሳይሆን እንደገና ራሳቸው የሚያስተሳስራቸው የጋራ ፌዴሬሽን የሚመሰረትበት ሁኔታ ሊኖር እንደሚገባ አንዳንድ ማህበሮች ጋር በምናካሄደው ውይይትና እንቅስቃሴ አለ ስለዚህ አማራው በውጭ እንቅስቃሴ ሲያደርግ በግል ሳይሆን በተደራጀ መንገድ እና በኮሚኒቲ ደረጃ በተለይ ተሰባስቦ ወንዱም ሴቱም ወጣቱም አዛውንቱም አስፈላጊውን የሆነ እገዛና ጉልበት ሊሰጥ ይችላል በሚል ታሳቢ ተደርጎ እየተሰራ ያለ ስራ ነው ይሄ ለሁሉም የሚጠቅም ነው ለሁሉም አማራ የሚጠቅም ነው አንድ አማራ ለሁሉም አማራ ሁሉም አማራ ለአንድ አማራ በሚለው የያዝነው የአስተሳሰብ መደራጀት ሲቻል ነው እዚህም ከተማ ማድረግ የሚችለውና እንቅስቃሴው እንግዲህ ይሄ ነው ያው ተጠናክሮ እየሄደ ያለ እንቅስቃሴ መሆኑን ነው ይችላል እስኪ ምናልባት ያልተደራጁት መረጃውን እንዲደርሳቸው እንደገና ደግሞ ልምዳቸው እንዴት እንደተደራጁት ያደራጀ ያለ ኃላፊነት ወስዶ ያደራጀ ያለ ቡድን አለ ወይንስ እንደው በራሳቸው ነው የተደራጁት እስኪ የሚያውቋቸውን ይጥቀሱ እስኪ የአማራ ኮሚኒቲ አደረጃጀት ያው በዋነኛነት በራሳቸው ፍላጎትና ተነሳሽነት የሚደረግ አደረጃጀት ነው በሌላ የፖለቲካ ፓርቲ ወይም ደግሞ ቡድን ያልጋገብነት ወይም ደግሞ ተጽዕኖ በመፍጠር የሚካሄድ አደረጃጀት አይደለም ነገር ግን በተለይ ለአማራ ህዝብ ትግልና ለአማራ ህልውና እጅግ በጣም አስፈላጊና ጠቃሚ ሆኖ እስከተገኘ ድረስ ሁላችንም ይሄንን እንቅስቃሴ እንደግፋለን እናማክራለን የተሻለ ጠንካራ አደረጃጀት እንዲኖረው አሰራር እንዲኖረው መርህም እንዲኖረው አንዱ ከሌላው ጋርም በተሻለ መንገድ እንዲቀናጅና እንዲተሳሰር አስፈላጊውን ምክር እናደርጋለን ገዛ እናደርጋለን ሁላችንም ማለት ነው ፖለቲካ ድርጅቶችም ይህን እንቅስቃሴ በበጎ ነው የሚመለከቱት ከብዙዎቹ ጋር እናወራለን በተለያየ መንገድ እና ማህበሮቹ ተናቆበት ሁኔታ የሁላችን ነው ግን እንዳልኩት ኃላፊነቱ ግን የራሳቸው የኮሚኒቲ የማህበሮች ኃላፊነት ነው የሚሆነው በተቻለ መጠን ነፃ እና ገለልተኛ ነው ዋናው ተጠሪነታቸውም ለአደራጁት ማህበረሰብ ወይም ደግሞ ህዝብ ስብስብ ነው የሚሆነው እና እኛም እንደሱ ሆኖ እንዲቀጥል ነው እኔ የፖለቲካ ድርጅት አባል ነኝ የፖለቲካ ድርጅቴም ይሄን እንቅስቃሴ በገለልተኝነት እንዲካሄድ ነው የሚፈልገው ነገር ግን እንደ ድርጅቱ የዚህ አካል ሆኖ አስፈላጊውን እገዛም እና ድጋፍም እንዲያደርግ ይፈልጋል እና ያላቸው የተጠሪነት ጥያቄነትና የኃላፊነት ጉዳይ በራሳቸው የሚወሰን ነው የሚሆነው በዋናነት እኛ ብቻ እንደዚህ ስላለ ሳይሆን ራሳቸውም የኮሚኒቲ የተደራጁ አካባቢዎችም ይሄ በጣም አዋጭና በጣም መልካም መንገድ መሆን ነው የሚያወጥ እንግዲህ የፖለቲካ ድርጅት ጋር ስንሄድ ያው በተወሰነ
ደረጃ ስንርግን ሁሉም ተመሳሳይ አመለካከት ነው የሚኖረው because ችግር ውስጥ ያለውን አማራ ለመውጣት ከችግሩ ለመውጣት የሚያካሂደውን ትግልና ተጋድሎ እሱን መደገፍ ነው በዚህ ላይ ልዩነት የሚኖረው አማራ አይኖርም ሌላ ዝርዝር የፖለቲካ ፕሮግራም ስለማያስፈልግ ማለት ነው እና ይሄንን በመደገፍ የሁሉም የፖለቲካ ድርጅቶች አባላት የኮሚኒቲ አባል ሜምበርስ መሆን ይችላሉ ማለት ነው እና ኮሚኒቲ ብዙውን ሰው ሊይዘው ይችላል ከተለያዩ ድርጅቶች ውስጥ የሚንቀሳቀሱ የድርጅት አባላት የኮሚኒቲ አባል መሆን ይችላሉ አንድ ላይ ተሰባሰብ ይችላሉና የድርጅቶችንም ልዩነቶች የሀሳብ ልዩነቶች የአሰራር ልዩነቶችንም ለማጥበብ ኮሚኒቲ ወሳኝ ይሻላል ምክንያቱም እዛ ውስጥ የሚሰባሰቡት እንዳሉ የተለያዩ ድርጅት አባሎች ሊኖሩ ስለሚችሉ መብቱም ስላላቸው እዛ ውስጥ ሆነው የየድርጅቶቻቸውን ልዩነት በአባሎቻቸው በሚገናኙት አባሎች በኩል ተጽዕኖ በመፍጠር ወደ አንድ ድርጅቶች እንዲቀራረቡ እድል ይሰጣል ማለት ነው ስለዚህ የኮሚኒቲ ጥቅሙ በጣም ብዙ ነው በብዙ መንገድ ነው በአጠቃላይ የአማራውን መጠናከር እና አማራው የሚያካሂደውን ትግልና ተጋድሎ በጣም ወደ ደረጃ እንዲሄድ በትክክል በመደገፍና መስመሩን በማስያዝ ከፍተኛ ሚና የሚጫወት ነው እንግዲህ እስካሁን ተደራጅቶባቸዋል ማካሄድና ማካው ይኖራል የማላውቀው ነገር ግን በአሜሪካ ብዙ አካባቢዎች በሲያትልም በዋሽንግተን ዲሲም በጣም ብዙ በስድስት ሰባት ስምንት በሚሆኑ አካባቢዎች አደረጃጀቱ እንደተካሄደና ስራውን ተጠናክሮ እየቀጠለ እንዳለ አውቃለሁ ሌሎቹም ግዛቶች በቅርቡ ለማደራጀት ሰፊ እንቅስቃሴ እያደረጉ ነው ያሉት በዚህ በአውሮፓም በስዊድንም በጀርመንም እና በሌሎቹም አካባቢዎች እንደዚሁ እንቅስቃሴ አለ ኮንፈረንሶች እና የህዝባዊ ስብሰባዎች ሁሉ ጥሪ ያስተላልፋሉ ነው ያሉት ደቡብ አፍሪካም እንደዚህ ባለ አውስትራሊያ ተመሳሳይ መንገድ አለ እንግዲህ ይሄ መልካም ጅምር ነው የበለጠ በተደራጁበት አካባቢ አባሎቻቸውን በማስፋት እና በማጠናከር ብዙ ስራ ይጠበቅባቸዋል በአንድ ሀገር ውስጥም በሶስት በአራት ቦታ እንዳገሩ አካባቢና ስፋት የተለያዩ አደረጃጀቶችን የሚያደርጉ እንደሚገባቸው ሄዳው ይታሰባልና በደንብ የታሰበበት የሚሰራ ስራ እና በፍጥነት ደግሞ በዚህ ዙሪያ እየተሰባሰበ ያለው ጉዳይ ስለሆነ የበለጠ ስራው ሊጠናከር ይችላል እንዳልከው የአንዱ ማህበር ለሌላው በተደራጀውም ላልተደራጀውም ልምዱን በማካፈል ሌሎቹ ወደ እንደዚህ አይነት አካሄድ እንዲገቡ ትልቅ ሚናና ልምድ ሆኖ ነው ያለውና ብዙዎች አካባቢ ከአንዱ ሌላው እየቀሰሙ ሊጠናከሩ እንዳለ የምናየው ነገር ነው እኛ የተሻለ ነገር እንዲጠናከርና ጉዳዩ በበጎ መስመር እንዲሄድ እየጣርን ነው ያለነው በጣም ጥሩ እንግዲህ ከዚህ ጋር ተያይዞ በርግጥ የአማራ ባለሙያዎች ማህበር የሚባል ድርጅት አለ ምን ያህል እየተነከሩ እንዳሉ ተጨማሪ መረጃ ያስፈልጋል ግን አሁን አማራ ላይ ከታወጀው የዘር ማጥፋት እንቅስቃሴ አቋያ እና እስካሁንም ከተወሰደው ጅምላ ጭፍጨፋ የአማራ የሰብአዊ መብት ድርጅት አያስፈልግም ወይ የአማራ የህግ ባለሙያዎች ማህበር በተለይ በዓለም አቀፍ ደረጃ እየተደረጉ ያሉ ህገወጥ ድርጊቶችን መሞገት የሚችል የህግ ባለሙያዎች ማህበር ምክንያቱም የአማራ ባለሙያዎች ሲባል በጣም ሰፊ ነገር ነው ሙያ በጣም ሰፊ ነው ኢኮኖሚክስ አለ ጤና አለ ህግ አለ ብዙ ነገር አለ ጋዜጠኝነት አለ እና ከዚህ አቋያ በተለይ ሁለቱ በጣም አንገብጋቢ ናቸው ካለው የሰብአዊ መብት ረገጣና ወደፊት ከተዘጋጀው አማራ ላይ ለመውሰድ እርምጃ ከተዘጋጀው አሁን አማራ ክልል ከሚባለው አማራ ካለበትም ከሁሉም ኢትዮጵያ በዘራቸው ንብረታቸው እየተቀማ እየተፈናቀሉ እየተገደሉ ያሉበትና አሁንም አስተማማኝ ሁኔታ ላይ ያሉና አይደሉም እና እንደዚህ አይነት ነገር ተመልሶ ቢከሰት ለዓለም አቀፉ ማህበረሰብ በቀላሉ ማጋለጥ የሚችል የአማራ የሰብአዊ መብት ማህበር የአማራ የህግ ባለሙያዎች ማህበር አስፈልጉም ወይ ተቋቁሟል ወይ በርግጥ ሞረሽ ወገኔ በዚህ አቋያ
ትልቅ ስራ እየሰራ እንደሆነ ይታወቃል መጽሐፍ አጽፏል ስለተደረገውም ጭፍጨፋ በዓለም አቀፍ መድረክ ለማቅረብም ሙከራዎች ያደረጉ እንደነበር ነው አንድ ጊዜ ቃለ ምልልስ ስናደርግ የነገሩን ቢሆንም ግን ሞረሽ ወገኔ ሲቪክ ኦርጋናይዜሽን ነው ሰባይ መብት ላይ ብቻ ላይሆን ይችላል የሚሰራው ግን ሰባይ መብትን ብቻ ስራዬ ብሎ የሚሰራ የህግ ባለሙያዎችና የሰባይ መብት ተሟጋች አያስፈልግም ወይ መልካም እንግዲህ ምን ያው መቼም አማራው በጣም ሰፊ ህዝብ ነው እንግዲህ እንደሚገመተው ከ40 ሚሊዮን በላይ ህዝብ ነው በጣም ሰፊና ጥልቅ የሆነ ታሪክ ያለው ህዝብ ነው ብዙ ጥንካሬዎች አቅሞች ሀብቶች ያሉት ህዝብ ነው በውጭም በውስጥም ያው ወደ ኋላ የነበረው ታሪክ እንደምናየው ከፍተኛ የሆነ ተጽዕኖ ፈጣሪ ህዝብ ነው በሀገር ውስጥም በአህጉሩም በዓለም አቀፍ ደረጃና ከዚህ ህዝብ ውስጥ በጣም በርካታ ሙያተኛ በርካታ አዋቂዎች እንዳሉና እንደሚኖሩ የታወቀ ነገር ነው እንግዲህ ያው በሌላ መንገድ የአማራ እንቅስቃሴ ከተጀመረ አጭር ጊዜ ነው በአማራነት በራሱ በማንነቱ ዙሪያ እሱ የተወሰነ አሁን ባለው ተጨባጭ ሁኔታ አማራው የራሱን አቅም እንዳያሳይና ወደ ስራ እንዳይገባ የተወሰነ ተጽዕኖ ተፈጥሮበት ቆይቷል አሁን ባለው ሁኔታ ይሄ በራሱ መንገድ እየተቀረፈ ነባራዊ ሁኔታውን በግልጽ እየታየ ሲመጣ አማራው በተለያዩ አደረጃጀቶች መንቀሳቀስ እንዳለበት እየታመነ ነው ያለው እና ከዚህ ውስጥ እንግዲህ ቅድም እንዳልኩ በጣም ብዙ አይነት የአደረጃጀቶች አሉ ሙሉዎቹንም ሁሉንም መጠቀም መቻል ይኖርብናል ምክንያቱም ጠላታችን በብዙ መንገድ በኢኮኖሚው በወታደራዊ ኃይሉ በውጭም በውስጥም በተለያየ ማህበራትም ተደራጅቶ ነው የታገለና የገዛን ያለ ስለዚህ እንደዚህ አይነት አደረጃጀትና አገዛዝ እኛም በጠንካራ አደረጃጀት መመከትና መቀበስ አለብን አገዛዙ ስለዚህ የሙያ ማህበራቶች በጣም ያስፈልጉናል እንዳልከው የህግ ሙያ ማህበር አንዱ ነው ኢኮኖሚክሶች የሙያ ማህበር ያስፈልጉን ይችላሉ ምናልባትም ትብሉ በአጠቃላይ ሪሶርስ ያስፈልገዋል ይሄን ሪሶርስ በማደራጀት እና በማፈላለግ በሙያው የተካኑ ሰዎች ተሰባስበው ተደራጅተው የተሻለ አስተዋጽኦ ለማድረግ ሁኔታ መፈጠር አለበት የህክምና ባለሙያዎችም በተመሳሳይ መንገድ በጣም በብዙ ነው አሁን እንዳልከው ቅድም አምባ የአማራ የባለሙያዎች ስብስብ አለ ማህበር አለ ጥሩ ስራ እየሰራ ነው እንግዲህ በአጭር ጊዜ ውስጥ የተደራጀ ቢሆን ግን በጣም ብዙ አገር ውስጥ የሚፈጸሙ የሰብአዊ መብት ጥሰቶችን ጨምሮ ሌሎችም በአማራ የተፈጥሮ ሀብቶችና የሰብአዊ መብቶች ላይ የተፈጸመ ያለውን ግፍና በደልና ሴራ በማጋለጥ ጥሩ ሚና እየተጫወቱ ነው ያሉ ለዓለም አቀፍ መድረክ ጉዳዩ ዓለም አቀፍ መድረክ አካል እንዲሆን ብዙ ስራ ይሰራሉና እነኚህ ወንድሞቻችን እናቶቻችን የበለጠ መታገዝና መጠናከር አለባቸው ሌሎቹም ሙያተኞች በተመሳሳይ መንገድ መሰባሰብና መጋየት አለባቸውና ሰው መደራጀት አለበት ምንለው ለዛ ነው ካልተደራጀ አስተዋጽኦ ሊያበረክት አይችልም አንድ ሰው አንድ ነው ነገር ግን የተሰባሰበ ሰውና በጋራ የተደራጀ ሰው ከሆነ ከፍተኛውን አቅም ይኖረዋል አቅሙን ደግሞ ለተገቢውና ለትክክለኛ ዓላማ ለማዋል ይችላል ማለት ነው እና በዚህ መልኩ መሰባሰቡ የግድ ነው የሚሆነው ነገር ግን ለሁሉ መሰረት የሚሆነው የኮሚኒቲ አደረጃጀት በጣም ቤዚክ ነው ለምንድነው ሁሉም ዘው ስላለ ማለት ነው ኮሚኒቲ አደረጃጀት ከተነከረና ከመጣ የሙያ አደረጃጀቶች እንዲጠነክሩ ሊያደርጋቸው ይችላል ሰውን በጾታም ለማደራጀት ይቻላል በተለያየ መንገድ ብቻ ለትግል ይጠቅማል የሚባለውን አደረጃጀት ሁሉ መጠቀም ይቻላልና ለዚህ ሁሉ በጣም መሰረት የሚሆነው የኮሚኒቲ አደረጃጀት ወሳኝ ነው ምክንያቱም ሁሉም እዛ ውስጥ
ተሳትፎ እንዲኖር ይደረጋል ይወያያል አቅሞቹን ያሰባስባል እያንዳንዱ ሰውና እያንዳንዱ ቡድን በተሻለ ሊሰራ በሚችልበት አግባብ እንዲደራጅም ኮሚኒቲ ሁኔታዎችን ይፈጥራል ያመቻቻልና ካሉን አደረጃጀቶች ነው እንግዲህ የኮሚኒቲውን አንስተን እየተነጋገርን ያለነው ከዛው ግን እንዳልኩት ብዙ ሰዎች በግልም በቡድንም አስተዋጽኦ ያበረክታሉ አሁን ያበረክታሉ ያሉ ግለሰቦች አሉ ይሄ በጣም ተጠናክሮ ይቀጥላል ሁላችንም በሚንችለው መግፋትና ማበረታታት አለብንና ያልከው የሰብአዊ ጥሰት አንፃር እና ከተቀላላው ትግል አኳያ የተለያዩ ሙያተኞች በየሙያቸው መደራጀት እና በአግባቡ መንቀሳቀስና ያው እየተጎዳና እየጠፋ ያለውን አማራ መታደግ የውዴት ግዴታ ነውና መሆን አለበት ነው እስኪ እንደው ወደ አገር ቤቱ ትግል ከመሄዳችን በፊት አማራ መደራጀት አለበት የለበትም የሚለው ብዙ ጊዜ ወስዷል ይሄ ጥያቄ አሁን በትክክል ተመልሷል ወይ ብዙ ሰው አምኗል ወይ ምን ደረጃ ላይ ነው ያለው ይሄ ጥያቄ ያ እንግዲህ ይሄ ነገር ያው መቼም ብዙ ውይይቶች ላይ ወይ ብዙ ስብሰባዎች ላይ ብዙ መድረኮች ላይ ሰምተናል በተደጋጋሚ ሲነሳ እስካሁን በተወሰነ ተዳክሞ ቢሆን እየተነሳ ያለ ነገር ነውና እንግዲህ ስለ አማራ በሚመለከት እንግዲህ መጀመሪያ አካባቢ አማራ የለም የሚል ነበር ክርክሩ አማራ የሚባል የለም በሚል በተለይ በጥቂት ምሁራኖችና በጥቂት ግለሰቦች እና እውቅናና ተከታይ ስላላቸው ብቻ የእነሱን የተሳሳተ አስተሳሰብ ይዞ የመንጎድና በዛ ዙሪያ የመንጫጫት ሁኔታ ነበር በኋላ አማራ መኖሩን እና ትግል እንዳልሆነ በተለያየ መንገድ ማረጋገጥ ሲቻል አማራ የለም የሚለው ነገር ከሰመ ማለት ነው ከዛ በኋላ ወዴት ነው የዞረው አማራው መደራጀት የለበትም አማራው ከተደራጀ ኢትዮጵያ ትፈርሳለች ስለዚህ አማራው በአማራነቱ እየተጠቀም ቢሆን በማንነቱ ታርጌት ተደርጎ እየተደበደበና እየጠፋም ቢሆን አለው ማለት የለበት መደራጀት የለበትም ኢትዮጵያ ያለ መቀጠል መቻል አለበት የሚል ከተለያዩ በተለይ ደግሞ በኢትዮጵያ አንድነት ከተሰባሰቡ ቡድኖችና ግለሰቦችና እንዲሁም ደግሞ ከአንዳንድ መጀመሪያ አማራ የለም ብለው በኋላ የለም ማለቱ እንደማያዋጣቸው ሲገባቸው ሀሳባቸውን ወደዚህኛው ቀይረው መኖሩን አልነው ነገር ግን መደራጀት የለበትም የሚል ሀሳብ አንስተው ከራከሩ ነበር በተለያዩ መንገድ እሱም ቢሆን አሁን ተገቢ እንዳልሆነ በተግባር ተረጋግጧል አማራው ወደንም ጠላንም በአገሪቱም በውጭም በራሱ እየተደራጀ ነው ያለው እየተሰባሰበ ነው ያለው ራሱን ድርጅቶች እየፈጠረ ነው ያለው የራሱን ኮሚቴ እየመሰረተ ነው ያለው ምክንያቱም በዛች ሀገር ውስጥ በዋነኛነት ተጠቂ ሆኖ ያለው አማራው ነው በተለይ ታርጌት ሆኖ ያለው አማራው በቀንደኛ ጥራቱ በቲፒኤልኤፍ ወይም በትግራይ ገዥ መደብ ብቻ ሳይሆን የትግራይ ገዥ መደብ አማራው በሌሎቹ ኢትዮጵያኖች በሶማሊያውም በኦሮሞውም በአፋሩም በጠላትነት እንዲታይና እንዲጠላ በጣም ሰፊ ስራ ነው የሰራውና በማወቅም ይሁን ባለማወቅ የአማራ ጠላቶች በጣም ብዙ ናቸውና እነኚህን ጠላቶቹን እንዳመጣጣቸው መመከት የሚችለው መታገል የሚችለው ሲደራጅና ሲደራጅ ብቻ ነው ካልተደራጀ ራሱን መከላከል አይችልም በዛ ችግር ውስጥ ያለች አገሩንም መታደግ አይችልምና ይሄንን ነገር ያው በተለያየ ጊዜ ለማስረዳትና ቻሌንጅ ለማድረግ ተሞክሮ ቆይተናል ግን አሁን ባለው ሁኔታ ይሄ ያሸነፈ የመጣና አማራው መደራጀቱ በተግባር ሲያረጋግጥ በዚህም ተሸንፈው አሁን ወደ መጨረሻው ደግሞ መደራጀት አለበት የሚለውን ነገር ወስደው ነገር ግን መደራጀት ያለበት እኛ በምንፈልገው ሂሳብ መሆን አለበት እኛ በምንፈልገው መንገድ ያልተደራጀ አማራ አይደለም ወደ ማለት አዝማሚያ ሄደዋል ማለት በዚህ መደራጀት ያለበትን በሚል ሲከራከሩ የነበሩ ቡድኖችና ግለሰቦች ማለት ነው እና ይሄ የመጨረሻ የተሸነፉ የተገደዱ የመጡበት ነው ነገር ግን ለአማራው አሁንም አስተማማኝ የሆነው ተቆርቋሪ ከመጀመሪያ ጀምሮ አማራ ብሎ የተነሳው ኃይል ነው አሁንም ታግሎ የአማራውን የህልውና ጥያቄ ሊመልስ ሊመክት የሚችል የአማራን ማንነት ሊያረጋግጥ የሚችል እሱ ነው ስለዚህ
አሁንም እነዚህ ሰዎች በተለያየ መንገድ የአማራው መደራጀት አቅም ለመስበርና ለማበላሸት መደራጀቱን በተጽዕኖ ተቀብለው በሌላ መንገድ ተሸንፈው ነገር ግን አማራው በሌላ መንገድ እኛ ማደራጀት አለብን በሚል ሂሳቤ እንደገና አዙረው የአማራውን ትግል ለመጥለፍ የሚያደርጉት እንቅስቃሴ አለ። ይህን እንቅስቃሴ በጣም ግልጽ ሆኖ የመጣ አይኑን አፍጦ የመጣ ጉዳይ በመሆኑ ይህንም እየታገልን እነኛ ሰዎች አማራም እንኳን ቢሆኑ በተገቢው መልኩ የአማራን ጥያቄ ወደሚፈለገው አቅጣጫ ሊወስዱት እንደማይችሉ ይልቁንም የአማራውን ትግል በመግደል አማራውን አሁንም ለቀጣይ ባርነትና ስቃይ እንደሚቀጥሉትና ዘውት እንደሚቀጥሉና ለዛ እንደሚዳርጉት በማሳየት የአማራው አደረጃጀት በሚፈለገው መስመርና መልኩ እየቀጠለ ነው ያለው። ቅድም እንዳልኩት የአማራ ጠላቶች ወይም በአማራው ዙሪያ ብናደርገው እንቅስቃሴ በጣም ብዙ እንቅፋቶች አሉ። በሌሎችም እንቅፋቶች ይቀጥላሉ። ነገር ግን እነዚህ እንቅፋቶች ከመነሻነታቸው እየተጠና መንስኤያቸው እየታወቀ እየተለየ በአግባቡ እየታገልን እየቀጠልን ስለሆነ ምንም ሁልጊዜ የተመሸነፍ ወደኋላ ወይም ማለት በዛ የዘለነ አይኖራቸው። ነገር ግን ወደፊትም የችግር ይኖራል። አሁንም አለ ግን በየጊዜው በጣም እየተዳከመ እየሞተ የመጣ አስተሳሰብ ነው ያሳሰብ። ይቅርታ እዚህ ጋር የትኞቹ ድርጅቶች ናቸው አማራ እንዳይደራጅ የሚፈልጉ እንደገናስ ደግሞ ይደራጅ ብለው እኛ በምንፈልገው ነው እንዲደራጅ የሚፈልገው ብለዋል እና ምን አይነት አደረጃጀት ነው እነሱ የሚፈልጉት? የትኞቹ ድርጅቶች ናቸው? እንግዲህ እነዚህ ሰዎች ያው ድርጅቶችን ይታወቃሉ። በአጠቃላይ ያው ጠቅለል ባለ መልኩ መነጋገር ስለሚያስፈልግ ነው። እነዚህ ግለሰቦች ያው ከበፊት ጀምሮ መጀመሪያ አማራ የለም ሲሉ የነበሩ ናቸው። በኋላ አማራ መኖሩን በተግባር አረጋግጦ ሲሸነፉ መደራጀት አለበት ወደሚለው አቅጣጫ ሄዱ። መደራጀት የለበትም ወደሚለው አለ። ግን መደራጀት የለበትም የሚደራጀው በኢትዮጵያዊነት ቋት እንጂ በአማራነት መደራጀት ተገቢ አይደለም። ሌሎቹ ቢደራጁ ችግር የለውም። ኦሮሞ በኦሮሞነት ቢደራጅ፣ አፋሩ በአፋሩ ቢደራጅ፣ ሶማሌው በራሱ በሶማሌነት ቢደራጅ ምንም ችግር የለውም። አማራው ግን በምንም ተአምር መሆን የለበትም የሚል ጠንካራ አቋም ነበራቸው እና እነኛ አካላት አንደኛ እንደ ግለሰብ በተለያየ መንገድ የሚንቀሳቀሱ ግለሰቦች ናቸው። ሁለተኛ ደግሞ በተለይ በኢትዮጵያ ስም ተደራጅተው አማራውን ለመጠቀሚያነት በተለይ ለሎጂስቲክ ለሪሶርስ መጠቀሚያነት የሚጠቀሙ ኃይሎች ናቸው እና የአንድነት ኃይሎች በሚል ራሳቸውን የሚገልጹ እነኚህ ኃይሎች በተለይ አማራው ለአንድነት ባለው ቀና የሆነ አመለካከት ይህንን አመለካከቱን በመጠቀም እየሰበኩ የሪሶርስ ማሟያ አካል ብቻ አድርገውት ነው የቀጠሉት እና እነኚህ አካሎች ናቸው በዋነኛነት የአማራውን መደራጀት የማይፈልጉ። ቢኮዝ የአማራው መደራጀት ከመጣና አማራው ራሱን በራሱ ካደራጀ እነኚህ አካላት ሪሶርስ የሚያገኙበት ምንጭ አይኖራቸውም። አማራውን ያናጡታል። አማራውን ካጡት ደግሞ የገበያ እንቅስቃሴያቸው ኪሳራ ውስጥ ይገባል ማለት ነው እና ይሄንን ነው ካልኩሌት የሚያደርጉት በዋነኛነት። እንዳልኩት ግን ይሄ ነገር ያው ከሽፏል። አማራው እየነቃ ነው፣ እየገባው ነው። ጥላቶቹን እንዴት ማሸነፍ እንዳለበት፣ ጥላቶቹ እንዴት ሊያጠቁት እንደመጡ የሚያውቀው የሚነግረውና የሚያስረዳው መፍትሄውን ጭምር ማን እንደሆነ በሚገባ ጠንቅቆ እያወቀ ነው ያለው። እነኛ አካላት አማራው በአማራነቱ በሚደርስበት በዘር በማንነቱ በሚደርስበት ጥቃት እንኳን ጥቃቱን ለመግለጽና እንደዚህ ተጠቅቷል ብሎ ለመናገር እንኳን የማይደፍሩ የማይፈልጉ ኃይሎች መሆናቸውን በሚገባ ተረድተዋል። የበለጠ ወደፊት ሙሉ በሙሉ አማራው በዚህ ዙሪያ በጣም ግልጽ የሆነ አቋም ወስዶ ራሱን በጣም ከጨካኝ አገዛዝ ለማላቀቅና ነፃ ለማድረግ እንቅስቃሴ ውስጥ እንደሚኖር ግልጽ ነው እና በዚያ ዙሪያ ያሉ ግለሰቦች ወይም ድርጅቶች ናቸው። እንግዲህ ድርጅቶችን ስም መዘርዘር መጥራት ብዙም ሊያስፈልግ ይችላል። ነገር ግን በባልኩህ አስተሳሰብ ውስጥ የሚንቀሳቀሱ እነማን እንደሆኑ በግለሰብም በድርጅት
አገር ቤት ንግባና አገር ቤት እንግዲህ በተለያየ መንገድ የአማራ ተጋድሎ እንደቀጠለ ነው የትጥቅ ትግል የሚያካሂዱ አሉ በተለይ የትጥቅ ትግሉን አስመልክቶ ህዋት መራሹ የኢትዮጵያ ሰራዊት ሴቶችና ህፃናት አዛውንቶች ላይ እርምጃ እየወሰደ ነው የነጻነት ታጋዮች የሚወስዱትን እርምጃ ቂም በቀል ለመበቀል ቤታቸውን እያቃጠለ ሴቶችና ህፃናት እንደሚገል 200 ቤቶች በጎንደር እንደተቃጠሉ ባለፈው ሳምንት ተዘግቧል እንደገና የተወሰኑ ቦታዎች ደግሞ እርሻ እንኳን እንዳያርሱ የሚል ቀጭን ትዕዛዝ ተላልፏል እና በአጠቃላይ አርሶ አደሩ በጣም እየተጎዳ በታጠቀ ኃይል ከፍተኛ ጉዳት እየደረሰበት ትልቅ መስዋዕትነት እየከፈለ ነው ያለው እና ይሄን እንዴት ያውታል ነው በሌላ በኩል ባድን ውስጥ ራሱ ቢሆን እየተመለመሉ ሁሉ ጊዜ ለእርድ ይቀርባሉ ለስር ይቀርባሉ ለግርፋት ይቀርባሉ ዛሬ አስተሳሰባችሁ ለወጥ ብሏል ተብሎ ሁሉ ጊዜ አስተሳሰባቸው እየተለካ ግምገማ እየተባለ እየታፈሱ በጅምላ እስር ቤት ይወረወራሉ ይገደላሉ ይገረፋሉ ባድኖች ራሳቸው ማለት ነው እንግዲህ ባድን የተለያየ ባድን ያለ ከላይ ያሉት እነ በረከት ስምኦን አይመለከትም አማራም አይደሉም ከመጀመሪያው አማራም ስላልሆኑ ባመለካከታቸው በዘር ግንዳቸው አማራ ያልሆኑ ለቲፒኤልኤፍ ያው አውቶማቲካሊ ሐሳባቸው የተስማማ ነው ለቲፒኤልኤፍ ስርዓት ማይደርስባቸው ምንም አይደርስባቸው አመለካከታቸውንም ለአማራ የሚቆረቆሩበት ነገር የለም ቲፒኤልኤፍ ባሰመረለት መስመር እንዲሄድ ነው እነሱ ማብረው የሚሰሩ ግን ከታች ያለው አማራ ስለሆነ ብቻ በብዛት ይጠቃል ማለት ነው እና እንግዲህ የመጀመሪያም ገፈት ቀማሾች ናቸው እዛ ውስጥ ያሉት ከዛም ውስጥ ብሶባቸው ይወጡም አሉ በተለያየ መንገድ እና በአጠቃላይ ምን ደረጃ ላይ ነው ያለው ምን መሆን አለበት አገር ቤት ያለው መልካም እንግዲህ ያው አንተም ሌሎቻችንም ያው እንደምንከታተለው አገር ቤት ውስጥ ከፍተኛ የሆነ እንቅስቃሴ አለ ህዝቡ ለአማራው ብቻ ሳይሆን እንደው ሌላው ህዝብ በወያኔ ስርዓት ላይ ጥላቻው ከልክ ያለፈ ነው እና ስርዓቱ እንዲወገድለት ይፈልጋል ላለፉት በርካታ ዓመታት ስርዓቱ እንዲወገድ በተለያየ መንገድ ሙከራ ሲደረግ ነበር በተለይ ደግሞ በምርጫ ሰበብ ነገር ግን በምርጫ አሁን ያለው ስርዓት እንደማይወገድ ሁሉም አካባቢ ያረጋገጠ ይመስላል ስለዚህ የህዝቡ ውሳኔ ስርዓቱ በምርጫ ወገድ ስላልሆነ በኃይል መወገድ አለበት የሚል አቋም የተደረሰ ነው የሚመስለው በብዙ አካባቢ ሁሉም ወደ ትግል ነው የገባው ወደ አመፅ ትግል ነው የገባው ያለበት በጉልበት ነው መብቱንና ጥቅሙን ለማስከበር እየተንቀሳቀሰ ያለ የተወሰነ ያደረጃጀት ክፍተት ተፈጥሮ በሚፈለገው ፍጥነት ለድልና ለውጤት እየበቃ ባይሆንም ነገር ግን አሁንም ቢሆን ከጫፍ እስከ ጫፍ ከከተማ እስከ ገጠር በቻለ ሁሉ ስርዓቱን ፈት እያደረገ ነው ያለው በተለይም ደግሞ በአማራው አካባቢ ወሰን በምንመለከትበት ጊዜ ሁሉም አካባቢ ማለት ይቻላል እንግዲህ ጎንደርም ጎጃም ሸዋም ሰፋፊ እንቅስቃሴዎች አሉ በየጊዜው የስርዓቱን አገልጋዮች ወይም ደግሞ መገልገያዎች ይጠቃሉ ብቻ ይወሰድባቸዋል ስርዓቱም የቻለውን አቅም ሁሉ አሟጦ የብቀላ ስራውን በተለያየ መንገድ ያካሂዳል ያለማቋረጥ አዋጁ የአፈና አዋጁ አንዱ የዚህ መገለጫ ነው የሚሆነው የአፈና አዋጁ ራሱ እስካሁን ረጅም ወራቶች የዘለቀው ስርዓቱ ችግር ውስጥ
አሁንም ቢሆን ህዝቡ በከፍተኛ ደረጃ ቅድም እንዳልኩት ከጊዜ ወደ ጊዜ በብልጠትና በብስለት አደረጃጀቶቹን እያጠናከረ እየታገለ ነው ያለው። በአካባቢው ተደራጅቶ ባለው አቅም ሁሉ በጦር መሳሪያ እየታገዘ እንቅስቃሴ እና ያው ግጭት አለ በየጊዜው በመንግስት ወይም በወያኔ ታጣቂዎች ላይ እና ጥቅሞች ላይ ከፍተኛ ጉዳቶች ያደርሳል። ይሄ እየቀጠለ ያለበት ሁኔታ ነው ያለው። እንግዲህ አሁን የሚታዩ ምልክቶች ስርዓቱ በእንደነዚህ አይነት ተጽዕኖዎች እየወደቀ ወደ ለየለት በጣም ጨፍጫፊነትና ወደ ለየለት አምባገነንነት እንዲያመራ ተደርጓል። ብዙ ውሳኔዎቹን የአዋጁን አንድ ማሳያ ነው። ሌላም አሁን የአዲስ አበባን በሚመለከት ያወጣው የግጭት አዋጅ እነዚህ አዋጆች በአጠቃላይ መድረሻ ያጣው ወያኔ የጨነቀውና የጠበበው ወያኔ ጊዜውን ያራዘመ መስሎት ተበዶ የሚገባባቸው የጥፋቶች ናቸው። ስለዚህ አገር ቤት ያለው ህዝብ በተለያየ መንገድ ትግሉን በጣም አጠናክሯል ተብሎ ነው መታየትና መወሰድ ያለበት። ብዙዎቻችን ምናልባት የዕለት ከዕለት ስራውን ስለማንከታተል ስራ ያለ አይመስልም። ነገር ግን ያው መቼም የውጩም ሰው ግማሽ አካሉ ውስጥ ነው። በጣም ሁሉም ቤተሰብ አለው፣ ሁሉም ወዳጅ አለው፣ ሁሉም ጓደኛ አለው እና በተለያየ ጊዜ እና በየጊዜው እየተደዋወለ መረጃ ይለዋወጣል። ከሀገር ቤት ወደ ውጭ የሚወጣው ብዙ ሰው አለ። ከዚህ ሁሉ ይገኛል እና ሀገር ቤት ያለውን ነገር እጅግ በጣም ስርዓቱን ለማስወገድ የሚመች ነገር ነው። በአንድ በኩል ያለ እሱ የተሰራ ነው ያለ። ሁለተኛ ደግሞ ስርዓቱ ህዝባዊ ያለው ግንባር በህዝቡ ላይ እየተፈጸመ ያለው አሁንም ቢሆን በደልና ግፍ እየጨመረ የግፍ እንትኑ እየሞላ ነው የመጣው። ይሄ ደግሞ የበለጠ ለትግል አመቺ ነው። ህዝቡ ጨርሶ ከስር ወያኔን እንዲጠላው ብቻ ሳይሆን አምሮ እንዲታገለው ነው እየገፋፈው ያለ እየሆነ ያለ እሱ ነው። አሁንም እየተደረገ ያለ ነገር ያለ እሱ ነው። እንግዲህ ውጭ ያለውም ሰው ይሄንን ሀገር ቤት ካሄደውን ነገር በመደገፍና በማበረታታት ክፍተቱን በመሙላት ነው ሚና መጫወት ያለበት እና እየተጫወተ ያለ። ስለዚህ ሀገር ቤት ያለው ነገር በሁሉም መንገድ እንዳልኩት በጣም በአስተማማኝ ነገር እየሄደ ነው። እንግዲህ የሚታዩ ጉድለቶችን እዛ ትግል ውስጥ ያሉት ኃይሎች ራሳቸው እየገመገሙ እና እያስተካከሉ እየሞሏቸው የተሻለ መልክ እያሰጧቸው የሄዱበት ያለበት ሁኔታ እንዳለም እየተመለከተ ነው። ሌላው የባዴን ላይ ያነሳልኝ ነገር እንግዲህ እንዳልከው ነው። ባዴን በዋነኛነት በሁለት ነው ከፍለን የምንመለከተው ምን ጊዜ አንደኛው ባዴን ከላይ ያለው በመጀመሪያው አካባቢ ድርጅቱን በኃላፊነት ሲያንቀሳቀሱ የነበሩ እና የህወሓት በጣም ወሳኝ ወዳጆች ወይም ቤተሰቦች ሊባሉ ይችላሉ እና ለዚህም ያደረሳቸው ያው የቲፒኤልኤፍ ቡድን ነው እና በአንድ በኩል እነዚህን ግሩፕ ቡድን ነው የምንወስደው። እነዚህ ቡድኖች በእድሜም እና በሁሉም ነገር ትንሽ የገፉ ነገር ግን ከቲፒኤልኤፍ ጋር እጅግ የተጣቡ መላቀቅና መለያየት የማይችሉ ህልውናቸው ከእነሱ ጋር የተሳሰሩ ደማቸውም አጥንታቸውም በሙሉ በቲፒኤልኤፍ ሴል የተገነባ ሰዎች ናቸው። እነኚህ ሰዎች አሁን በዋነኛነት በአዲስ አበባ ዙሪያ ወይም ፌዴራል በሚባለው መዋቅር ውስጥ ተሰልፈው በብዙ አካባቢ ግን እጃቸውን የሚያስገቡ በአማካሪ ስም እና የሚንቀሳቀሱ ሰዎች ናቸው። እነኚህ የለየላቸው ጠላቶች ናቸው። ከቲፒኤልኤፍ ተለይተው የማይታዩ የአማራውን ህልውና ለከፋ ችግር የዳረጉ እና በግንባር ቀደምትነት ያስፈጸሙ እና የችግሮቻችን ሁሉ እኩል ከቲፒኤልኤፍ ተጠያቂዎች ናቸው። እነኚህ ሰዎች በስም አንተ ያልካቸው እና ያልተጠቀሱ ይኖራሉ። ሁለተኛው ባዴን በዋነኛነት አብዛኛው የአማራ እነዚህ ባይዘው የመጀመሪያዎቹ የአማራነት እንደም የሌላቸው
ሰዎች ናቸው ብዙዎቹ ከትግሬ ደም ጋር ግንኙነት ያላቸው ወይም ደግሞ አረጋቸው ከትግሬ የሚመዘዝ እና አንዳንዶቹ ደግሞ ከትግሬ ውጭ ቢሆኑ ግን አማራ ያልሆኑ ናቸው። ሁለተኛው ጋዴን እንዳልከው በዋነኛነት በእድሜም ወጣትና ከትግሉ የተወሰነ ርቀት ከሄደ በኋላ የተቀላቀሉ ናቸው። ለእኚህ የአማራ ደም ያላቸው ወይም አማራዎች ናቸው ማንነታቸው። እነኚህ ግን የተወሰነ ችግር ቢኖርባቸውም እንደ ድርጅት ነገር ግን እንደ ግል ከእነዚህ ውስጥ ደግሞ ጥሩ ሚና ያላቸው አሁን እየተደረገ ያለውን ነገር የማይቀበሉ በተለይ ደግሞ የፒኤልኤፍን ሴራ በሚገባ የሚታገሉ እና ፒኤልኤፍን የሚጠሉ ግለሰቦች ያሉበት ስብስብ ነው እና ይህን ስብስብ በጥንቃቄ መመልከት ያስፈልጋል። ከነ ጉድለቱም ቢሆን በተወሰነ ሸፍ አድርጎ ወደ ህዝባዊ እንቅስቃሴ ውስጥ ሊገቡ የሚችሉ እና ሊረዱ የሚችሉ ሰዎች ወይም ግለሰቦች ያሉበት ስብስብ ነው። ስብስቡን አይደለም እያልኩ ያለው ስብስቡን እንደ ስብስብ አይደለም፣ ግን ከስብስቡ ከዚህ ግሩፕ ከዚህ ካታጎሪ ውስጥ ማለት ነው እና በዋነኛነት በክልል ተብሎ በተመደበው ባህር ዳር ዙሪያ የሚገኙ ናቸው እና ከእነሱ በታችም በዞንም በወረዳም በቀበሌም የሚገኙ ነገር ግን በባህሌን ውስጥ የሚንቀሳቀሱ ጠቃሚ ሊባሉ የሚችሉ ግለሰቦች አሉ። ምክንያቱም ምንድን ነው ጠላቶቻችን ለማሸነፍ በዋነኛነት በጠላት ውስጥም የሚጠቅሙን ሰዎች መመልመል ማደራጀት እና የእነሱንም ሚና መመልከት ስላለብን ነው። አለበለዚያ ከጠላት ጋር የተነካከው ሁሉ ጠላት አድርገህ ከወሰድከው ጠላትን በሌላ መንገድ ማጠናከርና ማሳደግ ነው የሚሆነው እና ጠላትን ያን ያበጠን ጠላት ደግሞ ለመግፋት ጊዜ የሚወስድብሃል፣ ሪሶርስን ይባክንብሃል እና እዚህ ላይ ብአዴንን ባልኩት መንገድ በጥንቃቄ ከተመለከት ነው ወደ የሚያዋጣን ስራ ለመስራት ህዝባችንም በተሻለ ለመጥቀም የሚያስችል ነገር ልናደርግለት እንችላለን ብዬ ነው የማስበው። እንደው ብአዴን ላይ ትንሽ ተጨማሪ ከተነሳ ላይ ጋር አንደኛ ነገር ይሄ ሁሉ ግፍ በአማራ ላይ የተፈጸመ በተለይ አብዛኛው ከታች ያለው በግምገማ በምን እየተባለ አማራ ጨቋይ መሆኑን ተቀበሉት እየተባለ በሁሉ ጊዜ እየተነገራቸው አምነውበት ነው በእርግጥ ሁሉም የሚኖሩት በብዙ ሺህ የሚቆጠር አባል ነው ያለው ወይንስ ፈርተው ነው የሚኖሩት? በሌላ መንገድ አይታገሉም ማለት አይቻልም። ምክንያቱም አንደኛ በየጊዜው ይገደላሉ፣ እየተመረጡ ይገደላሉ፣ ይታሰራሉ። ላለመሞት መፍጨርጨር የግድ ነው። ሌላው እነ ኮሎኔል ደመቀን ስናነሳ እንግዲህ ከዛ አካባቢ የወጡ ናቸው። አንተም እንደዚህ ማለት ነው እና እነሱም አይታገሉም ብሎ ሙሉ በሙሉ መደምደም ይከብዳል። ምክንያቱም የመኖርና ያለመኖር ጥያቄ ነው። በእነሱ ሲገደሉ እያየን ነው፣ ሲታሰሩ እያየን ነው። ሁልጊዜ እንደተባለው ከላይ ያሉት እንዳልሆነ እና እንዴት ነው በእርግጥ የወያኔን ሴራ አማራው ላይ ያለውን ሴራ በትክክል ተረድቶታል ወይ? ብአዴን ከታች ያለው አመራር በተለይ ተረድቶት አሜን ብሎ እያስፈጸመ ነው ወይ ያለው? እንዴት ነው? እዚህ ላይ ብዙ ጊዜ ግልጽ አይደለም። ለምን ነው የሚያስፈጽመው? ያ ልክ ነህ። እንግዲህ እዚህ ላይ ምንድነው የቲፒኤልኤፍ የዚህ የፒአር ስራው በተለይ ደግሞ በድርጅቶች ውስጥ በጣም ከፍተኛ የሆነ ጥበብ አለው። ምንድነው ጥበቡ? ለምሳሌ ብአዴን ውስጥ የሚያካሄደው የፒአር የቅስቀሳ ስራ የፕሮፓጋንዳ ስራ በጣም ለየት ያለ ነው። ኦፒዲዮ ውስጥ ወይም ደግሞ ኦሮሚያ ውስጥ የሚሰራው የቅስቀሳ ስራ ደግሞ ለየት ያለ ነው እና ይሄ አንድ ትንሽ ችግር ሆኖ የቆየ ይመስለኛል እኔም ስለማውቀው ማለት ነው። ለምሳሌ እኔ ብአዴን ሚዲያን በነበርኩበት ጊዜ የአማራ ነፍጠኛ ነው የሚለውን እንትን በጣም በጥንቃቄ ነበረኛ አድሬስ የሚያደርጉት እንዳንቆጣ ወይም ደግሞ ብዙ ነገር እንዳናነሳ ይከፋፍሉት ነበረ እና
ይሰሩ ነበረ በዛን ጊዜ እንግዲህ እኔም ሆንኩ ሌሎቹ በተለይ ደግሞ እዚህ የብሔር ነገር ብዙም የሚረዳን አልነበረም እውነት ለመናገር የክፍለ ሀገሩ ነበረ አንደርስታንድ የምናደርገው እና ያንን ጭንቅላት ድክመታችን ስለሚያውቅና ስለሚረዳ የሚያካሂደው የፕሮፓጋንዳ ስራ የትሬኒንግ የስልጠና ስራው ከየእንትኑ ነው ከየራሳችን አንፃር ነው በኦፒዲዎች ለኦሮሞዎች የሚደረገው ነገር ጸረ አማራ ነው የሚያካሂደው ቅስቀሳ የራሳቸው ቋንቋ አላቸው እና ላለፉት ዘመናት አንተ በአማራው ስትጨቆን ስትታረድ ስትቆረጥ እና ስትሰለም ሲነጠቅ የኖረ ነው ደርግም የሱ አካል ነው በሚል ሂሳብ እነሱን በሌላ መንገድ ሌላ ጫፍ ነበር ሲያዛቸው የነበረው እንዲህ አይነቱ የመከፋፈል አካሄድ ሰው ፈጥኖ እንዳይረዳና ወደ ሶሉሽኑ እንዳይገባ አንደኛ እንቅፋት ሆኖታል ሁለተኛ በመከፋፈል አድርጎ የተወሰኑትን ተጠቃሚዎች እንዲሆኑ ያደርጋል በዘዴ ለምሳሌ በኮራፕሽን ውስጥ እንዲገቡ እና ያን ኮራፕሽን ደግሞ እንደ ፋይል አስቀምጦ በፈለገው ጊዜያችን የኮራፕሽን ካርድ የሚመዝበትና ኮራፕት የሆነውን ሰው ዘጥ የሚያወርድበት ሁኔታ እንደሚኖር በማስረዳት ያ ኮራፕት የሆነ ሰው ቀጥ ብሎ ፌሌት አገልጋይ እንዲሆን ያደርገዋልና በጣም ብዙ ዘዴዎች አሉ በስለላ ድርጅት በኩል በፖለቲካ ድርጅት በኩል የሚሰሯቸው ስራዎች እና እንግዲህ ብዙ አማራ ለዚህ ሰለባ የመሆን ብዙ ጋዴን ውስጥ ያሉ ሰዎች አማራዎች ማለት ነው ሰለባ የመሆን ነገር አለ ይሄንን ተጋፍጠው በእውነተኛ መንገዱ የሚሄዱት ደግሞ ያለ ምህረት ብዙ እንዳልከው ታሰራሉ ይባላሉ ይገደላሉ በዚህ መልኩ በጣም ብዙ ሰዎች ላይ ብዙ ጥቃት እንደተፈጸመ አውቃለሁ እስከ ቅርብ ጊዜ ድረስ ይፈጸማል በጅምላ ይባረራሉና ነው ከድሮ ችግር እና ከመሳሰለውም ባሻገር የፕሮፓጋንዳ ስራቸው በጣም ያምታታልና ሰው በዛ መንገድ የማጭበርበር ነገራቸው እጅግ በጣም ከፍ ያለ ነው አርሚ ውስጥም የሚከተሉት አቅጣጫ የሆነው ሌሎች አካባቢ የሆነው ወደ ሀደሬውም ጋር ሲሄዱ ሶማሌውም ጋር ሲሄዱ የሚሰሩ ስራ የየራሱ እንትን አለ የራሱ አስተሳሰብና አመለካከት ነው የሚፈጥሩለት ሌላው በሙሉ አንቲ አማራ ነው ብናቸው ቅስቀሳቸውና የፕሮፓጋንዳ ስራቸው አማራ ላይ ደግሞ እንዳልኩ በተቻለ መጠን በተለይ ደግሞ ሌላው አማራ ጸረ ሸዋ አማራ አቋም እንዲይዝ እና በዛ መንገድ ለማስረዳትና ጽንፍ ለማሳዝ ይሞከራል በሱ መንገድ ለብዙ ጊዜ ማለት ይቻላል መጥቷል አሁን ባለው ተጨባጭ ሁኔታ ግን አማራው ሁሉ ነገር ገብቶታል ብዬ ነው የማስበው ሌላው የኑሮውን ጉዳይ የምናምኑ ግሉ ጉዳይ ካላዘው በስተቀር ቴሌፍ ፍጹም ጸረ አማራ መሆኑን ማያቅ ባሌ ውስጥ ያለ ሰው የለም አማራው በሁኔታ ላይ እንዳለ በተለየ አድሎና ችግር ውስጥ እንዳለ የማያቅ ባሌ ውስጥ ያለ አማራ የለም አሁን ባለው ተጨባጭ ሁኔታ ጥሩ እንቅስቃሴዎች የምንመለከተው ነገር አለ ባሌ ውስጥና ቀደም ብሎ ግን ይሄ ያልኩት አካሄድ በተወሰነ ደረጃ ባሌ ውስጥ ባለው አማራ ላይ ጉዳት አድርሶ እንዲደነዝዝ እና በተወሰነ እንዲተኛ አድርጎት የቆየበት ሁኔታ እንዳለ ነው እንመለከተው ጥሩ ይሄ ሴቶችና ህፃናት አዛውንት ላይ የሚወስደው የቂም በቀል እርምጃ ከዓለም አቀፍ የጦርነት ህግ አንፃር ጦርነት ገጥም ያለው ቢል እንኳን ከዓለም አቀፍ ህግ አንፃር እንዴት ነው የሚታየው ምን አይነት እርምጃ መወሰድ አለበት እንግዲህ የታወቀ ነገር ነው ህፃናት በማንኛውም ቦታ ጥበቃ ያስፈልጋቸዋል አዛውንትም በእድሜ ባለጸጋ ናቸው አቅመ ደካማ ናቸው በማንኛውም ቦታ እና በማንኛውም አካል ጥበቃ ያስፈልጋቸዋል እና ይሄ ደግሞ በተባበሩት መንግስታትም በህግ የጸደቀና ሁሉም ሀገሮች የተስማሙበት የፈረሙበት ህግ ነው ብዙ ዓለም አቀፍ ስምምነቶች ህጎች አሉ ያኔ ማያከብራቸው ስለዚህ ጉዳዩ ግልጽ እንዲሆን ነገር ግን እንደምታየው በተለያየ መንገድ
ወጣቶቹ እንደው ከወጣቶቹን ሳይዝ ሲቀሩ እርምጃ የሚወስዱ የሚደበድቡ የሚያስሩ የሚያንገላቱ አዛውንቶቹን ነው ወላጆቻቸውን ነው ሚስቶቻቸውን ነው ህፃናት ልጆቻቸውን ነው ስለዚህ በጣም አውሬዎች ናቸው እነዚህ ሰዎች ያውሬም አውሬ ናቸው ምንለው ለዛ ነው ራሳቸውን ለመከላከል በማይችሉ ፍጥረቶች ላይ ወያኔዎች እጅግ በጣም የበረታና የከፋ ስቃይ ያደርሱባቸዋል ከያዟቸው በኋላ እንግዲህ በህግ ጥላና ከለላ ስር የተያዘ ማንኛውም ሰው ሙሉ የዓለመነካት አካሉን ያለመጎዳት ሙሉ መብት አለ የታወቀ ነው ነገር ግን ወያኔ እስር ቤትና ፖሊስ ጣቢያዎች የሚገባ ሰው ሁሉ መጫወቻ ነው የሚሆነው አካሉ ይጎላል የተቀን ከረከታል እጅግ በጣም ዘግናኝ ሆኖ የምርመራ ድርጅቶች ሁሉ ፈጸሙበታልና ስርዓቱ ራሱ ወያኔ አመጣጡ ከድሮ ከበረሃ ጀምሮ የመጣበት የኃይል ጉዳዩን ወይም ደግሞ ችግርን በኃይል የመፍታትና የማስፈጸም ባህሪው ስቲል በሱ ባህሪ እየቀጠለ ያለ ስርዓት ወይም ደግሞ ያለ ስብስብ መሆኑን ነው ማረጋገጥ የሚቻለውና ይህን ነገር ነው እንግዲህ ቅድም እንዳልኩ የአማራው መደራጀት በተለይ የሙያተኞቹ መሰባሰብ እንደነዚህ አይነት የሚፈጸሙ ሰብአዊነት ጎደላቸው ወንጀሎች በዓለም አቀፍ በስምምነቱ መሰረት በዓለም አቀፍ ህግና በሰብአዊ መብት ድርጅቶች በኩል ትኩረት እንዲሰጥ እና እንዲታይ ለማድረግ ከፍተኛ የሆነ አቅም ይኖራቸዋል ማስረጃዎችን በሚገባ አጠናክረው አሁን ባለው ሁኔታ የመረጃና የማስረጃ ችግር ብዙ አይደለም ባለው ቴክኖሎጂ ተጠቅሞ ብዙ ነገሮችን ወደ እጃችን ማስገባት እንችላለን የትኛውም አካባቢ እየተፈጸሙ ያሉ የሰብአዊ መብት ጥሰቶችን እነዛን ግን አቀነባብሮና አደራጅቶ በእውቀት አጅቦና አደራጅቶ ለሚመለከታቸው አካላት አቅርቦ ስራ እንዲሰራባቸው ማድረግ ይቻላልና ቅድም ያልናቸው የአማራ ፕሮፌሽናል ሰዎች ባላቸው በሙያቸው የመሰባሰባቸው የመታየት ጉዳይ እንዲያንትን ነገር የበለጠ በማገዝ በአማራ ህዝብ ላይ እየደረሰ ያለውን ጥቃት ለመከላከል ያስችላል እንግዲህ እነሱ በተለይ ህጻናት ላይ ፎከስ የሚያደርጉት ወይም ሴቶች ላይ ትኩረት የሚያደርጉት አንድ ነገር የአማራን ህዝብ ቁጥር ለመቀነስ ባላቸው ምኞትና እቅድ ነው እንደሚታወቀው ከዘመነ ደርግ በፊት የትግራይ ህዝብ ከ3 ሚሊዮን የማይበልጥ ህዝብ ነው የነበረው ግን አሁን ባለው ቁጥር እነሱ በሚነግሩን ከ7 ሚሊዮን በላይ አድርሰውታል ህዝቡ በሌላ መንገድ አማራው ከነበረበት በከፍተኛ ቁጥር ቀንሶ እንዲያውም ወደ 5 ሚሊዮን ማለት እንደገባ ያልታወቀበት ሁኔታ ነው ያለውና በዚህ ከቀጠለ ይቀጥላል ነገር 10 ሚሊዮኑ ደግሞ ይጠፋል ሌላ ቆጠራ ጊዜና ሆን ተብሎ በጣም ካልኩሌትድ አድርገው የአማራው ህዝብ መቀነስ አለብን በቁጥር መቀነስ አለብን በኢኮኖሚ ማደሄት አለብን ከሀገር ውስጥ ማፍለስና ማሰደድ አለብን በየትኛውም አይነት የንግድ ስራዎች እንዳይሰማራ መገደብና ማጥፋት አለብን በትምህርት ተቋሞችም ወጣቶቹ ወይም ደግሞ ይሄ ኒው ጀነሬሽን የምንለው በቂ የሆነ የትምህርት ስልጠና እና እውቀት እንዳይቀስም እንዳያገኝ በጣም የደነዘዘና በጣም ደካማ የሆነ ጀነሬሽን እንዲፈጠር ማድረግ አለብን ብለው በተለያየ መንገድ ነቅተው እየሰሩ ነው ያሉት እጅግ እየሰሩ ነው ደግሞ ውጤታማ እያደረጉ ነው ያሉት እና የኛ ሰዎች የኛ ፕሮፌሽናሎች በሚገባ ይሄንን ለመከላከል እና ይሄንን ለመቀልበስ በሁሉም አቅባቸው መደራጀት መረባረብ የሚጠበቅባቸው ነው የሚሆነው እና የሚፈጽሙት ጥቃት በተለይ እንዳልከው በህፃናት እና በአዛውንቶች በሴቶች ላይ ከሁሉም በጣም የከፋ ነው እና ይህን ነገር ሁላችንም ትኩረት ሰጥተን መታገል ነው እንግዲህ ዋናው መፍትሄው ያኔን ካለበት ስልጣንና ስርዓት ማስወገድ ዋናው ቢሆንም ነገር ግን ይሄ እየተደረገ ጎን ለጎን ደግሞ ሌላው ሰው የቻለውን ያክል እንደ ወገኑንና ህዝቡን ለመጠበቅ በሙያው የሚችለውን ነገር ሁሉ ማድረግ አለበት ማለት ነው ጥሩ እንግዲህ በተለይ አርሶ አደሩ ቅድም እንደጠቀስኩት 200 ቤቶች ተቃጥለዋል እና ከህዋት የአጭበርባሪነት ባህሪያ አንፃር ህዋትን በትክክል ላይረዳው ይችላል አርሶ አደሩ
ጠላቱ እንደሆነ ላያቅ ይችላል ኢላማ ውስጥ እንዳስገባው ላያውቅ ይችላል ግን ያው ጉዳቱ ሲደርስበት ነው የበለጠ የሚያውቀው ምክንያቱም ኢንተርኔት የለም ገጠር የተወሰነ ራዲዮ ነው ያለ ቴሌቪዥን የለም ምን የለምና አማራ ላይ ራሱ እንደ አማራ ተመርጦ ህዋት ስራዬ ብሎ ያጣፋ እየጨፈጨፈ እንዳለ ምናልባት በቂ መረጃ ላይ ኖሮ ይችላል የገጠሩ ማህበረሰብ የሚል ግምት አለ እና ከዚህ አኳያ ምን አይነት እርምጃ ነው መወሰድ ያለበት በትጥቅ ትግል የሚንቀሳቀሱ የነጻነት ኃይሎች ወይንም በፊት የጎበዝ አለቆች ይባል ነበር አሁን ይሄ ስም ትንሽ እየቀዘቀዘ መጥቷል ለምን እንደሆነ አልገባኝም በዚህ አጋጣሚ ማብራሪያ ሊሰጡበት ጥሩ ነው እንዴት ነው ማድረግ ያለባቸው እንዴት ነው አርሶ አደሩ ተጠንቅቆ ህዋት ጠላቱ እንደሆነ ሊያጠፋው በተለያየ በበርዝ ኮንትሮል በኢኮኖሚ በጦርነት በምን ለመቀነስ ለማጥፋት ኢላማ ውስጥ አስገብቶ እቅድ ይዞ እየተንቀሳቀሰ እንደሆነ እንዲረዳ የሚሆነው አርሶ አደሩ ያማራው አርሶ አደር በምን